بيكس في سلاس يتفتانو كنا بدين بنو يدي مندرني هم يفتات يلباچو ارا اسبرينغ اندا يور كندا يور كن اسبرينغ جاچو جاچون انا يوسياس هاي فيديو فيديو نو شانسا ምንድን ነው ታናቀም ይሄ ወሳኙ ፊልተር ታይ እስኪ ወስ አዋ ሰዎች አንድ ነው ታጥሞ አፓርት አጠቆይ አላየ ነው ምስል መልሰው ቪዲዮ አለ አሳይ እኛው ግን እዚህ ነገር ነው እሺ እንም በቃ የሆነ ፊልተር ነገር እስኪ እሺ ዝም ብላ ሼል ናት ሲሊንደር ነገር ናት ምንም የለም እሺ ይሄ እንደዚህ ነው ተሰማው እሺ ብሎኑ ነው እሱ እሺ ብሎኑ እሱ እንደዚህ እንደዚህ አርገው እንደዚህ አቆሙ እንደዚህ ብቻ ነው የተደረገው ከኔ ዱፕሌክስ ፊልተር ተላይ ሌላ እስኪ ከየቱ ጋር ነው ያነሳው ያ ያ አይዮብ እሺ አሳየኝ እዚህ አስቀምጣ ኦኬ እሱ እሺ ከደ ሮዷ ትወጣለች መሰለኛ አውጣት እሷ ታች መሬት ላይ አርቀ ሮዷ እንደኛ ያወጣችኋት እሺ ሲዞራ በሰላኛ በእጭኛ በእንካ ዙራት እሱ ማጀስተብል አዙራት ማጀስተብል ስፓይነር እሺ እዚህ ጋር የምታዩት ሳሚ ነው እዚህ ጋር የምታዩት ሱራፌል ነው አረባ አካቹ አትዝጉብኝ ቁጭ እሺ አንሳው ስሊቭ ብሎ ይሄንን ስሊቭ አሉ ወይስ ኦሪንግ ተበልታችሁ አሉ እሺ ኦሪንግ እሺ ለምንድን ነው ይጣቀሙ ኦሪንግ እዚህ ዝግቶ ኢሊሚኔሲ በምንድን ነው እየፈታ ያለው ሞንኪ ፕሌየር ኦኬ ጥሩ ተፈታከም ነው ወይስ ወደ ሳምፕ ነው መስባላ ወደ ቦዲ እሺ ቀጥሉ በዚህ ቀውቱ ወደ ቦዲ ምንድን ነው ጋይስ ምታስቀምጡት አሬንጅ ያረጋል እዚህ ፓርት ወደዛ ጋር ነው የዚህኛው የዚህ ወይ ወልስ ማለት ልትበል ነው አስቀምጡት እሱን ያዘው መሬት ላይ እሱ ጋር ነው እዛ እዛ አጠገብ ይሄ ምንድነው አናቆ ዊዶን እዚህ ጋር ትይውራው ዊዶን ዊዶን ምን ይያረካው ነው ኦኬ እቺ ባይ ዘው መቀየሪያው እኮ ናት ስታንድ ባይ የቱ ይሁን ምን ምን ባል አንተ እዚህ አድርገፈው ችግር የለው ሌላ አድርገፈው ባል ፊራንቶ 3 ዌይ ቫል ይሁን ስራ ኑራን ይዛታል ይሁን ቺምፒኒያት ቺምፒኒያት ፒኖን ይዛታል ፒኖን አታለ ጌቱ ጋር አስከ ሳይ እስኪ ጌቱ ጋር ነው ያወጣው ስራ እዚህ ጋር እቺ እንደ ሎክ ነገር ነው ስለዚህ ሌቨር ምን ሃንድ ሃንድ ሌቨር 3 ዌይ ሃንድ ሌቨር እቺ ፍቷት ሌት ሚ 27 ቁጥር ናት እቺ አራት አራት ይሄ ማራት መፍታት ያለ አራት ወይ ነገር ማ አታስገባኝ ይሄ ነገር ድረት ነው ኮማ ለበጂ እንት ምትልሽ ለምን እንዴ እንደ ጀማሪ ነው ማሰብ ያለ ጀማሪ ነው ማሰብ ያለ ኢደንት ሃቭ ኤኒ ፕሮብለም አውጡ ታሽ 14 ነው ያት ያ ነው አይ ኖ ሂ ዊል ዳሜጅ ሂስ ሄድ ጂን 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 አውጣው እጂ ዋት እንደ ባል ዋት ዋት ሶሎሞን ዋት ስታፊንግ ቦክስ ስታፊንግ ቦክስ ስታፊንግ ቦክስ ስታፊንግ ዋት ፕላስቲክ ኦሪንግ እንዳንለው አረ ነገር ሁለቱ ፊልተሮች እንደለማለት ነው አንድ ላንዲንግ ዋል ለማድረግ አንድ ሁለቱ ነው ነገር እንደ ምን አውቃን ባኬት ቤቱ ጋር ነው የሚገባው ሄር ኢት ኢንተርስ ኤንድ ሄር ኢት ኢንተርስ ሄር ኢት ኢንተርስ ሄር ኤንድ ኖ የትኛው ነው የሚትልቁ ከላይ ያለው አይደለም ይሄኛው ከታች ነው አንተ የቀዳዳ የመሰረዴቱ ነው ይሄ ከዛ በዚህ ጋር ይሄኛው አረ የቀዳዳ ሳይሆን ነው ኮስት ያለው ይሄው እዚህ ጋር አለች እጅ ያለ እጅ ይሄው ኢንሌት ይሄን ከኔ ጋር ቆይጄ ነው ሶሊድ ፓርቲክሎችን ያስወግዳል ስትሬነራ
ሶሊድ ላርጅ ሶሊድ ፓርቲክል ነው ሶሊድ ፓርቲክል ሲያኝ ነው ፋይን ይሆናል ስትሬነር ገልጦታል ይዩ ቢፎር ፓምፕ ነው ይሄ ምን ገጥማ ሳክሽን ይሄ ገለ በሚያዝ ሳክሽን ይሄ አፍተር ሳክሽን